የምትመለከቱት ሰው ነኝ። ሚስ መስፍን ቆንጆ ነኝ አይደል? እናትና አባቴ ሞተዋል። የምኖረው ብቻ ነኝ። አዲስና ካሌብ የሰፈሬ ልጆች ናቸው። አብሮ አደጎች እናቴ፣ እነሱ የሀብታም ልጆች ናቸው። የካሌብና የሜሪ ፍቅር ግርም ይለኛል። እኔ ስመለስ ካሌብና ሜሪ ተጣልተው እንደነበር ሰማሁ። በእርግጥ ያኔ እኔ እዚህ አልነበርኩ፣ ውጭ ነበርኩ። ውጭ ሀገር ሊቢያ። ከልጅነቴ ጀምሮ ጋዜጠኛ መሆን እፈልግ ነበር፣ እስከ ዛሬ ግን አልተሳካልኝም። ለዚህ ነው ችሎታዬን የሚረዳልኝ ሰው ፍለጋ ለአልጀዚራ ለመቀጠር በሊቢያ በኩል የጠፋሁት። ሕይወት በጣም አስጠልቶኛል። ኢትዮጵያዊ ከመሆንና ኢትዮጵያ ውስጥ ከመኖር ሊቢያ በረሃ ውስጥ ደርቆ መቅረት ይሻል። የመጣው ይምጣ እንጂ አንድ ቀን ውጭ ሄጄ አላማዬን ማሳካቴ ግን አይቀርም። እኔ ፍቅር አለ ብዬ ነው የማምነው፣ ግን የአፍቃሪና የተፈቃሪ ስሜት እኩል መሆን አለበት። እኔ እያፈቀርኩት ግን እሱ ቢንጠባረርብኝ አናቱን ነው የምለው። ይሄ ገና ለገና አፈቀርኩኝ ብሎ በረኪና መጠጣት፣ ራስ አቅፎ መተኛት ምናምን ነገር ግን አይመቸኝም። በአጠቃላይ ግን ፍቅር ፍቅር የሚሆነው በሁለቱም በኩል እኩል የሆነ ስሜት ሲኖር ነው። እኔ እንደዛ ብዬ ነው የማምነው። ለእኔ ፍቅር ሁሉም ነገር ማለት ነው። ፍቅር የሌለው ሰው በቃ ከባህር ውስጥ የወጣ አሳ እንደማለት ነው የሚታየኝ። ገባ? ፍቅር እኮ የሆነ የደም ዝውውርህን ምናምን ሁላ እኮ ነው የሚቆጣጠረው። ላፈቀርካት ሴት መስዋዕት በመሆን እንኳን በቃ በደስታ የምትቀበለው ልዩ ስሜት የለም? የሚያስደስት ልዩ ስሜት አለ እንዴ? በእናት ፍቅር ለእኔ እኔ እንጃ። እኔ በቃ እኔ እንዴ ክርስቶስ ራሱ እኮ ያስተማረን እኮ መስዋዕቱ ነው ነው። ገባ? ራሱን አቦ በእናት በቃ ምንድን ነው እንዴ? ልትሞት ነው እንዴ አንተ? እንዴ ምን ሆንክ አሁን? ምን ሆንክ? ይኩልዝኒ ግራ እኮ ነው የሚገባኝ እኮ ዝም ብዬ ሳይ ታውቃለህ፣ አንዳንዴ የሆነ የህንድ ስታር ምናምን እንደምትመስለኝ ግን ታውቃለህ። እሺ አዲሴ፣ ፍቅር ለአንተ ምንድን ነው? ለእኔ ፍቅር ነው። በመጀመሪያ እዚህ ጠርተህ የክብር እንግዳ ስላደረከኝ በጣም አመሰግናለሁ። ፍቅር የሚባል ነገር ግን የለም። እንዴት የለም? እሺ ስለሌለ ነው። የሌለ ነገር ከየት ሊመጣልን? ቆይ እንጂ አዲስ፣ ለምሳሌ ለአንተ የምትመች ሴት ልትኖር ትችላለች። አመለካከቷ፣ አስተሳሰቧ፣ እውቀቷ፣ ጭንቅላቷ። በእናትህ እኔ ጭንቅላቷ ምን ያደርግልኛል? እኔ ከጭንቅላቷ ምን አለኝ እንዴ? የራሴንም መሸከም ከብዶኛል። ዋናው ትልቁ ጥያቄም እንደሆን ታውቃል አላት የላትም ጥያቄ። በቃ ውስጣዊ ውበትስ? ለምሳሌ የኔ የድሮ ገልፌ እንዴ ውበት ማለት ውስጣዊ ውበት ነው ትለኝ ነበር። ወይ እሱ እባክህ አስቀያሚ ሴቶች ሆኖ ይመስ ጦ እባክህ እናቀዋል። ቆይ አሁን አንተ እዚህ የተወራውን ሰብስበ ነው ጋዜጣ ላይ ማውጣት የምትፈልገው? አሁን እዚህ የተወራው እባክህ አሁን እኔ ወዳጄ የጨረስኳት አንድ ቀሽትጭ ቀጥሬያለሁ። ፍሪሶን እናወራለን። ቢዚ ነኝ አሁን እናቴ፣ ያንተን አሉባልታ የምሰማበት ሰዓት የለኝ።
በጣም ነው ተናደደው። እንዴት? በቃ ማርገዚን ሰነግራው እንዴ ሳታገቢ እንደዚህ አይነት ነገር ይፈጠራል ምናምን ነገር ብሎ እንጨርሻ ነው። አረ እባክሽ እግዚአብሔርን። በዛ ላይ ደግሞ ሽማግሌ ከመላኩ በፊት ራሱ መጥቶ ያናግረኝ ብለዋል። ማን? እኔ? ሲጋ ከኔና ካንተ ውጪ ሌላ ሰው አለ? እንዴ ማለት ለምን እኔን ፈልጉኝ ቢሉ እና ማንን ይፈልግ እኮ ነው ሂጅ ምን አደርጋለሁ? እንዴ ዲቴን ቶሪ ነው የምታወራው? ሜሪኒ እኔ አልሄድም። በእውነት እኔ አልሄድም። ማን ነበር ያልከኝ ስምህ? እኔ ነው። የድቃላው አባት አንተ መሰልከኝ። አዎ ቅድም እኮ ካሌብ ብዬሽ ነበር። ካሌብ እባላለሁ። ለመሆኑ ስራ አለ? አዎ የኮምፒውተር ባለሙያ ነው። ስራ አለ ወይ ነው ጥያቄ? ማለት የኮምፒውተር ባለሙያ ዲዛይኒንግ ብዙ ነገር። ስራንም አታውቅም? የራሱ ስቱዲዮ አለው። የማስታወቂያ ሰማ። እኔ በጨዋታ ማከር ጥልቅ የምል ሰው አልወድም። እሺ አፍ ያለው መስሎኝ። አው ለነገሩ ያው አብረን ስለምንሰራ ስለ ስራ ሁኔታ ስለሚያውቅ ነው። በዛ ደግሞ ወንድሜ ነው። እቺን ነው ወንድሜ ናት ያልከው? ማን ነበር ስምህ? ካሌ። ከዚህ ሌላ ስራ አተ ነው ወይስ የመማር ድሩ ስላልገጠመ ነው? እንዴ በትምህርት እኮ ነው የሚገኘው። ኮምፒውተር እኮ በትምህርት ነው። ተምሬ ነው በደንብ። ለመሆኑ ከኢትዮጵያ ውጭ ወጥተህ ታውቃለህ? ቶ ይገርማል። አሁን አንተ ያልከውን ስራ የሰለጠኑት ሀገር በትርፍ ጊዜያቸው የሚሰሩት ተራ ስራ መሆኑን ታውቃለህ? ይሆናል ነው ነው። ልክ ነው። በጣም ልክ ነው። ዓለም ተራቋል። ቴክኖሎጂ የት እና የት ደርሷል? ይገርማል። እኛ ደግሞ የእነሱን ትራፊ እየለቃቀምን እንደ አንድ ትልቅ ነገር አድርገን ይዘነዋል። የስልጣኔን ጥግ የት እንደተረዳሁ ታውቃለህ? አታውቅማ። ጠይቅ። የት በል? ናይሮቢ። እዚህ ናይሮቢ? ምን አልክ? ማለቴ እዛ ናይሮቢ። አሁን ዋናው ነገር ስራ ነው በምትለው ስራ ነው የምትተዳደረው ወይስ ሌላ ገቢ ምንጭ አለ? አክቹሊ ሶስት እህቶች አሜሪካ ነገር ናቸው ያለው። አሜሪካ ነገር ነው ያለው። ጡረተኛ ነህ? ያው ሜሪ ሊያናግሯችሁ ይፈልጋሉ ስላለችን ነበር የመጣው። ስማ ለመሆኑ ስለ ሜሮን ምን የምታውቀው ነገር አለ? ሜሮንን እንደ ሻንጣ አንጠልጥለህ ይዘህ ለመሄድ አስበህ ከሆነ በጣም ተሳስተሃል። ለልጄ ባል ሆነ የማስተዳደር አቅሙም ብቃቱም አንዳችም ሁኔታ አላየሁም። እንደ አንድ ትልቅ እድል ልትቆጥረው ትችላለህ። አያቷ ያሉት ገጠር ነው። እዛ ሄዳችሁ የአያቷን መልካም ፈቃድ ካገኛችሁ በኋላ ምናልባት የእነሱን ውሳኔ መሰረት በማድረግ የኔን አስተያየት ልሰጥ እችላለሁ። ይሄ ይስማማል? ይሄ ወጠጠ ይስማማል አይስማማም? በጣም ነው የሚስማማኝ። በጣም ነው የሚስማማኝ። ችግር የለው። በቃ እንደሚሆን እናደርጋለን። የሚስማማ ከሆነ በዛሬው ዕለት ወደ ገጠር የሚወርዱ ሰዎች አሉ። በእነሱ መልእክት ልካለሁ። እሺ። እናንተም ከሁለት ቀን በኋላ ተዘጋጁ። እሺ። በጣም በቃ ችግር የለው። በቃ የሜሮን አባት ምን ሆንክ? ለምን
ለምን ሜሮን ከኛ ጋር አብራናት ሄደ? እንዴት እናንተ ብቻችሁን ትሄዳላችሁ? አታውቁ። ስለዚህ እሷ ከእናንተ ጋር አብራ እንድትሄድ አደረጋለሁ። በጣም ጥሩ። እኔ ሜሮን ሰማ የተባልከውን አድርግ። ግብስማ ዱሮች እንዴ? ኒኮ መስፍን አቤት ጋሽ። ያልገባኝ ነገር የጻፍከው ስለ ፍቅር እርሱ ግብስማ ዱሮች ሌላ ሌላውን ተውና ሁለቱ ምን ያገናኛቸዋል? ማለቴ ጋሽ ግብስማ ዱሮ ማለት ከለሩ የተለያየ ሲሆን ፀሐይ ሲያርፍበት ደግሞ የሚያንጸባርቅ እንደማለት ነው። ያው ፍቅርና ፍቃሪዎቹ እንዲሁ የተለያዩ ናቸው ለማለት ፈልጌ ነው። ይሄንን ደግሞ ያገኘሁት ከአንድ አንድ ግለሰቦች በኢንተርቪው ስለ አስገድዶ መድፈር፣ ስለ ወሲባዊ ትንኮሳ፣ ስለ ቤተሰብ ምጣኔ፣ ስማ ይሄ ኮድኬ ኢትዮጵያ አይደለም። እኔ እንድረዳህና እኔ ጋዜጣ ላይ አምደኛ መሆን ከፈለክ ስለ ወሲባዊ ትንኮሳ፣ HIV ኤድስ፣ ይሄ ምናምን የምትለው ነገር በሙሉ አልተባለም እንዴ? የህዝብንስ ዶሮ ያሰለቸ ጉዳይ አይደለም እንዴ? ለምንድን ነው አዲስ ያልተሰለቸ ህዝብ በትኩረት ሊከታተለው የሚገባ ነገር ይዘማት መጣው? አንድ ነገር ልንገርህ፣ እንደዚህ አይነት የማይረባ እንቶ ፈንቶ ነገር ይዘህ አስሬ ወደ ቢሮ አትመለስ። አረ በእናትህ ምን ፍቅር መስዋዕትነት ነው ምናምን ገለመለው ዘበሌ ስትላል ነበር። እሺ አንተ ልጅ ሰይጣኔን አታምጣው። እሺ አሁን እንጂ ወንድ ኮንክ አባትየው እንደዛ አትለውም ነበር። ግብስማ ዱሮና ፍቅር ምን አገናኛችሁልኝ እንዴ? ይሄ ሸማ ወይ ሁሉ ነገር እንደነሱ ዘመን ሊጻፍላችሁ ይፈልጋሉ? ወይ ረማኑ ሱና ነው እነሱ ፈኝ ገመዱ። እሱ ምንድን ነው እንዴ? ሁሉ ጊዜ እኛ የነሱን ታሪክ ይዘን ተሸክመን ዱ ባንቀል ባይዘን መዞር አለብን እንዴ? እስቲ በእናታችሁ እኛ የነሱ ታሪክ እንዴ ምንድን ነው? እኛ ቆይ እኛም እኮ የራሳችን ጊዜ አለ። እኛም በራሳችን ጊዜ መኖር መጻፍ ማንበብ መብት አለ አይደል? ምን ቆይ አንድ ነገር ይዘስ ተመጣ ይሄማ ድሮ ቀርቶ አይደል? የሆነ ነገር ደግሞ ስትላቸው ይሄማ እኮ ድሮ ቀረ ይሏል። እነሱ ራሳቸው ድሮ እንደቀሩ ማን በነገራቸው? እንዴ በጥሩም ባልነገራቸው ወረደብን አዲስ ጋቢና መግባት ፈልገሽ ነው? ወረድስቲ ስታገቢው ጋቢና ትገቢያለሽ። ነይ ላሁን ኮላ ግቢ። እሺ እሺ
ዝም ብሎ ጋቢና ምናምን ይባላል። ልክ እንደ ህፃን ጋቢና ትወዳለ ልጅ። Hello Titi. በእናትሽ እኔ ቆንጆ ትላንት ሳልደውልሽ የወጣሁት ረስቼው አይደለምሽ? እሺ መቼ ነው የምትመለሰው? አንተ በእናትህ ሰው በአንድ ቀን እንደዚህ ለመደ? ወይኔ እኔ ራሴ ብታይ እንዴት ንፍቅፍቅ እንዳልሽኝ። ለምን አጽፊልኝም ታዲያ? እዛ ገጠር ኢንተርኔት ምናምን አላችሁ እንዴ? ስማካል እዛ ገጠር ኢንተርኔት አላችሁ እንዴ? የላችሁም በቃ ቲቲ ጻፊልኝና በቃ ስመጣማ ነበው ማለት ነው። አለ አይደል ፍቅሩሽን ቃላቶች ባይገልጹትም። ኦኬ እሺ ጽፍልሃለሁ። ድሮኮ ድርሰት ምናምን ጽፍ ነበር። ስማ አዲስ ይሄ ግን ከቻልክ ደውልልኝ እሺ። በእናት ጣጣ የለውም የኔ ቆንጆ ደውልልሻለሁ። እሺ ቻው የኔ ቆንጆ። ፒስ ቻው ቻው። አንይ ምን? ታረቀሻል ነገር። አኬ መኪናው ላኩ የተበላሸው ለዛ ይሆናል። ለምን ለዚህ ጉዞ ስማ እናወጣለት? ጉዞ ተረግዞ። ናትናሽ? እህ ምንድነው? ታተ ይኸውልሽ ይሄ እንደውም ለኔ ጉዞ አይደለም። ይሄ ለኔ ዘመቻ ነው። የምን? አይገርምም? ዘመቻ ድንግል ፍለጋው ይሆናል። አትጭው ቆያ አትጭው በእናታችሁ። ለምዶን ታቃላችሁ? አዲስ አበባ ውስጥ እንደ ዳይመንድ የተወደደው ድንግልና እዛ ደግሞ ችግሩ ምን ያህል እንደተስፋፋ ቼክ ማድረጉን እንደው አናረስ ይያዝና ከታች እናንተ 1.1 1.2 ያላችሁ የየራሳችሁን ርስ መስጠት ትችላላችሁ። በቃ እኔ ምንሽ ሜሪ ምን ደናፈቀኝ ታቀርሽ? ድንግል ድንግል እስከዛሬ ግን ስንት ድንግል አጋጥሞሃል? ወይ ሜሪ አሁን አዲስ አበባ ውስጥ እንደው ድንግል ከመፈለግ የሆነ ውቅያኖስ ውስጥ ኩርንችት ወይ የሆነ ሚስማር ነገር መፈለግ አይቀልም። አረ በስማ ቆይ እንደውም ይሁን ጥያቄ ልጠይቅሽ። አዲስ አበባ ውስጥ ከዳይኖሰርስና ከድንግል ቀድሞ የጠፋ የትኛው ነው? እንደዛማ አትበል። ለምሳሌ እኔ ሚስት ድንግል ነኝ። ማ እማማ ድንግል ነኝ አሉ እንዴ? ሚስት አለ እንዴ? ለምን ታላላሰውከኝ? ስለሚያፍርባት ነው አሜሪዬ። እንዴ ብታያት እኮ የሆነች ደፍደፍ ያለች ነገር ናት አልኩሽ። አንተ ስቴክኒ የሚያከክሉ ችኮችን ስለምጠብስ እነሱ ቆንጆች ናቸው ማለት ነው? ቺፍ ሚስ መላ ፍለጋ ነው እንጂ ወዳቸው አይደለም። አ ፎንቃ ይዟል እንደ አንተ ልጅ ውፍረት ነው እንጂ እኮ ገና አንድ ፍሬት ልጅ ናት። አንተ እሷ አትዘርጥጥ አንቱ በል እኮ ያረጋቸው እንዴ በስማ የቆሎ ጓደኛው አረጋቸው። ሚስዬ ታጂ እንግዲህ አ ፎ ነው እንግዲህ ተርክክ ከበላን እቺ መንገድ
ስራዊ እንዴና እንዴና ማይኒ ዋ እንዴና አንቺ ወደ ላዘት ይሆነሽልን ልቆንኩኛለሽ አራ እንዴነሽና ደና ናችሁ እንዴና ዋ ጋሽስ እንዴ ነው ደና ነው ጋሽ ደና ናችሁ እግዚአብሔር ትምርትስ ምን ደረሰ ጨረስኩ ቃው እየሰራውኝ ነው አራ አው ዋ የዛን ጊዜ የማይመጣሽ ጊዜ ምጣቅላ ልጅ አልነበርሽ በጣም ትገርማለህ እንዴና ደና ናችሁ ዳንቺ ሰላም በሉት ምንድነው? አክፎ ሊስመኝ ይፈልጋል እንዴ ዋ? የተለበለበ ግንድ አንድ የሚመስለው እንዴት አይነት ደፋር ነው ዋ? ወዲህ በል ጓዝን ልጫነልህ። ሰማይ እኮ ስንትና ስንት ገንዘብና ንብረት ያዘቃቁ እ ብሎ ኮልኮሌ ኮተታረከው እንደዚህ አያለ የምጭር ነው ዲ ተመለስ ወዲ ፈልማ መጣችሁ ሻው መጣና በይ ነው ዲ አንቺ ማንኛቸው ናቸው ምን ኮሚናቸው ለዩ ማንኛቸው ናቸው አንተ ምን ነገር ተናግረ ያለው እንዴ ነው በእናት አበዬ ረታው ትበጂ አልገባንም ምንም አልገባንም ነገር እኮ ነው ደማችሁ ደመከልብ እንዳይ ምንድነው ሜሪ ምንድነው አንቺ ለምንድነው ኋላ ተናገር እንዴ ምንድነው አባቴ ምንድነው ደማችሁ ደመከልብ እንዳይ ልጄን ደፍሮያቼ ማን ነው ከናል እንደምን
ለፊት ላይ ያለው ላይ የድካም ነው የፍራህ የድካም ነው ስትቆዩ ጊዜና ምን ገጠማችሁ ብለን ምን ገል ልወጣ ነበር እንዴ አገር ቂጣ አይደል እንዴ አባባ ምን አለ እርባ አይደለችም እኮ ነው ልጄ ምን ነው ፈራኸው እሺ አይ አባባ ጠላ እንዴ ጠላ ከሰው የሚያጣላ ጠጅ ከሰው የሚያፋጅ ይላል ያገሬ ሰው ነገር አዋቂ ነህና በል የአገር ሁኔት ነው ዛዲያ አዲስ አበባ ነዋ እናንተም ታወቃለ ወይ ምን አባባ አባቶቻችን የተውልን ምን ወግ ብቻ አይደል እንዴ እውነት ነው አዋ ምን አለ ብሎ ነው ሌላ ወግ ነው ብሎ እንዳለ እሺ አንገኛል ወይ በሉ ተጣጣሙ ምንድን ነው ይሄ ታዲያ ወራሳችሁ ታውቁ ስደደው አ ስደደው ታዲያ በእውነት ምንድን ነው አጣን በእውነት I don't know. አበልጣለሁ ብላ ሳር ስትመስል የሀገሬ ገበሬ አብሮ የማጭድ ሲሳይ ያደርጋል። ለመሆኑ ሌሎቻችሁ ውስጥ ትዳር ይዛችኋል ወይ? አባባ አዲስ አበባ ኪስ የምታጥብ ሴት እንጂ እግር የምታጥብ ሴት ከየት ትገኛለች ብለው ነው? የልጅ ቀኘ ሳይወደው አልቀረም። እውነቴን እኮ ነው አባባ፣ በእውነት እንዷን ጨዋ ቢድርኝ እንደው ምን አለበት? ለራሱ ነው የመጣ ሆይ ለዛ እንኳን አስልም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። I'm going to go to the house. ለቴሮ ኮኒ ገርማቹዋል ሊቢያ ያያለንም እኮ እንደዚህ ነበር እንተኛ ደሞ ያ ሊቢያ ያባቱ ስም አረጋው እኔ ደሞ ኩነቴ ነው እኮ አከ ዘመኔ እኛ ስክኔ ድረስ ያን መሳሪያ ለሚሆነ ቦታ አደብቂው ምን ያፈራህ እንዴ እኔ እስካሁን ድረስ ከናንተ ቤተሰቡስ ከጠጄ በስተቀር ጤነኛ ስላላየው እንዴት ምን ማለት ነው ለዛ ብዬ ፓክስን ብሎ ነው ታየው እንዴ ሜሪ ዘህ ታድሪም እንዴ? የምሬን እኮ ነው። በዛ ሞረድ እጇ ይሄው እግሬን ፈትጋው እስካሁን እየተለበለብኩልሽ ነው እንዴ? ታቃጠልኩ። በስማ አራኔ ዝም ብዬ ነው። ድንግል እንደዚህ ከሆነማ ጠንቅር ብሎ ይቅርብ። ስንት ሊፍት ወርጄ ወጥቼ ተገረዝኩት እኔ። እንትም መጫወቻ ይሄ ነው እንዴ? አዲስ እንተዋወቃለን። ሳሾፍ ነው እንዴ? ሳሎቻ። ዘብይ ወይስ ምን
ውስጥ አረ ልጅ ጣለው አናቱ ላይ ሳይወጣበት አልቀረ ውስጥ ዋ አፈር ብላ ያ ምንድን አረ በማርያም ምንድን ነው ነው ውስጥ ዋ ምንድን ውስጥ ዝናብ ዋ ስማ ዝናብ አቤት በረቱ እኮ እዛ ጋ ነው እዚህ ጋ ያለው በረት የእናንተ በረት እማደልኩ እዚያ በረት ከብቶችን እያመሰች ስታስቸግር ጊዜ በዚያውም ትንፋሽ ወይ ሞቃቸዋል እዚያ ሰር ያለኝ አበይ ነው እና እዚህ ልታደር ነው ቅር ተሰኛችሁ አረ ችግር የለውም ዝናብ በቃ ችግር የለውም በቃ አስቀምጣትና ሂድ ችግር የለውም ዝናው ዝናው አቤት እዚህ አካባቢ እንዴት ነው አውሬ ምናምን አለ እንዴ የት ይጠፋል ብለ ነው እርድ ስለነበረ ደምሽቷቸው ጅቦች ሆናሉ ጅብ አለ እንዴ ወይ በሩን ልሸግጠው ወይ ተው እኛ ሸግጧል እንዴ ችግር የለም በሉ ደናችሁን ይደሩ እሺ ደና አነ እሺ ደና ደር አሚ ሰማታ ሰማ እጇን ግን ለምን እንደላኩል ባና በሜሪ ፋንታ ቋቅፋት እንድታደር እኮ ነው ቋቅፋት በስማ ግፈኛ ናቸው በላው ደሞችንም ማስረግዝና በረት ለበረት አያቷን ፍለጋ አከራተን አንተ ማሽ ቆ ማሽም ጅቡ ቢገባ ከኛ ፊት ጇንም ይበላ ታቀደው ምን ሆነ መጥናው እንዴ መና ሄቱ ገለ ለምን እዚ ከጀርባ በኩል አለል ቆይ ትንሽ ታጫውት አይደል መና ስማ ደሞ ሲጨርስ ዋው ልቀቅበት አጨመላልቀ እንዳትወጣ መና ሶፍታለ መና መና ሰው ከጎን ጋር ከይላሉ ሜሪ ቤት ምን አልሽ አባት እንዴ ገና ትላንት አረ እንዴ መጣ ነው እኔ ራሱ ከነጋ መች አገኘሁት ወይ ምን የሚሉ ነው የሚያስቸግር እ እንጃ ካለ ታበይ ባህሪ መገመት ይከብዳል እሺ በቃ እንዴ?
3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 ስሙ ካሌብን አይተዋል? አላየሁትም። ያት እስኪ በእናትህ ያት። እዛ መቼም አልቻልክም። እስቲ እዚህ አንድ ፈልፈላ ጥበስና ተለማመድ። አያ እስቲ እሰይ የኔ ልጅ እሰይ። አረ እንዴት ያለው ጋሚ ነው ወይ? እንዳለበሳችሁ አልባሽ አጉራሽ አያሳጣም። ማን ማን ነው ጋሻይ? እስቲ እነይ አንድ ወደ ላይ በላትማ። ጠጅቱ አንቺ ጠጅቱ አዳሩስ እንዴት ነበር? በጣም ቆንጆ ነበር አባቴ። ረስማም ቁንጮቹ አባባ ቤቱ ሲሰራ እንዴ ነው ጭቃ መርገዋል እንዴ? መግቢያ መውጫውን ሁሉ እኮ ነው የሚያውቁት። ይገርሞታል። አንዱማ ይኸው እጄን እንዲህ ጠንፍሮ ጠምዝዞ ይዞ እኮ ነው ሲወጠቡጠኝ ያደረው። ወለጫው ታዲያ ወጭፉ። አይ ልጄ አዲስ አበባን ያቋታል አባባ። ይገርሞታል። ለእንደዚህ አይነት ነገር እኮ በየሱቁ ነው በቃ ዲዲቲ ፊሊቲ ዲቪዲ ቪሲዲ ምናምን የሚሸጥ። እውነት ከነው? በእውነት ጣሩኝ አቤ። አዎ ነዲ ጋሻይ ለምን ታናን ማታል ሶራይ አልብያታለሁ ማታል። አቤ ወተቱን አንጥላቸው ዳይ እንዴ አዛዴ ከተሜ ሰው እሶት የነካው ነው የሚሽ። ማለ በስማ ወል ወን ፈስቅዱ ሳዱ አምላክ አሜን። አሻፋሽ በሉ እንጂ። እሺ አባባ፣ ይሄን እኛ ሀገር ብላክ ፎረስት ዋይት ፎረስት እያሉ ስንት እንደሚያስከፍሉን ባዩ። እናንተ ብሉልኝ እንጂ እኔ በቅርጫት ምን አመጣለሁ። ብላስትን ጌታ ብላ፣ በደንብ ብላ። እንዴ ምግብ አይደል? እንግዲህ አባትሽ መልአክተኛ ሰዶ እንደነበረ ታውቃላችሁ። የድርሻህን አይተህና አመዛዝነህ እንዲሁም መርምረህ ይሆንም እንደሆነ አይሆንም እንደሆነም ጣፍልኝ ብሎኛል እና እዚህ በምሰነብቱበት ሰሞን ምግባራችሁንና ጠባያችሁን እያየሁ ምላሽን እጥፍለታለሁ። በእርግጥ መልእክቱ ለልጃችን እጮኛ ብቻ ቢሆንም ቅርንጫፉ እንደ ዛፉ ነውና የእናንተንም የቅርንጫፎቹን ምግባርና ጠባይ መፈተሹ አይቀሬ ነው፣ ግድ ነው። እንግዲህ በሀገራችን ወግና ባህል ሴት ልጅ ከነ ንጽህናዋ፣ ወንድም ከነ ጨዋነቱ ሲሆን ነው መልካም። ዛሬ የእናንተስ እንዴት ነው? አረ አልተነካም አባሳሉ እንዳለ ነው። በዚህማ አይጠራጠሩ። በእውነት ሸፋፍነን እያልኮት እንዴ? እውነት በዚህ አይጠራጠሩ። አይኔ ምን ነው አንገት ሲሰበር ሲሳ? አይ አቤ እኔ እንኳን አይደለሁ
ሻፌር ያክብርሽ ልጅ ብሩኩኝ። እኛ እኮ ንጽህና ሲሉ እኮ እንትን መስሎን እኮ ነው ማለት ሻወር ምናምን አለ አይደለ እንጂ እኛ ምን አንቺ ቆ አይደለሽም እንዴ? ይበቃል። ወንድ ልጅ ውሸታምና ልግመኛ ሲሆን እኔ አልወድም። ከእናንተ አፍ ልስማው ብዬ ነው እርት መሆኗን አባቷ አጥፎልኛል። አንቺ ግን ምን እያደረግሽ ነው? ካሌብ፣ እኔ አባዬን መዋሸት አልፈልግም። ኧረ እባክሽ ከመቼ ወዲህ ነው አንቺ ደግሞ መዋሸት ያቆምሽ? እናንተ የማታውቁት ነገር አለ እና መናገር የለብሽም። እኛ ማንም ብለን ነው እዚህ ድረስ የመጣ ነው። እሺ እናንተ ራሱ ታስቡት፣ አባዬ እያወቀ እኔ ደግሞ እዚህ ጋር በዋሸው አይደብርም እንዴ? ስለ ማርገዝሽ እንደሚጻፍላቸው ታውቂ ነበር? እንደሚጻፍለት አላውቅም፣ ግን ያው ሊጻፍለት እንደሚችል ገምቼ ነበር እኮ። ስለዚህ እውነት የተናገርሽው ራሱ እውነት ለመናገር ፈልገሽ ሳይሆን እንደሚያውቁ ስላወቅሽ ነው ማለት ነው። አዲስ ግን በእናትሽ ምን አይነት ባህሪ ነው ያለሽ? አንቺ እንዳይነገም አይደብርሽም? በእናትሽ በቃ በቃ በእናታችሁ በቃ በእናታችሁ እንዴ ጨረሻሽ ነው? ኧረ በእናታችሁ እንዴ! አሁን ያለፈው ሁሉ አለፈ። ከዚህ በኋላ ግን ወደፊት ስለምናደርገው ነገር ብቻ እንነጋገር። እባክህ ደግሞ ምንድን ነው የሚለው? በእናታችሁ አንዴ ነገሩ እንዲህ ከተበለሻሸ በኋላ ምንድን ነው የምንነጋገረው? እንዲህ ሰውየው ራሱ ድንገራ አይደል? እዚህ በኋላ በውሸታም ይሳቁ የሚያነቡ በቃ ሁሉም ነገር ብልሽት ስታለ ማለት ነው። አረ እንዴት እንዴት ሆኖ እንደሄዱ አይታችኋል? እሰይ ደግ አረጉልኝ። አንተማ ገና ለገና ወደዳለሁ ብለህ ጋቢ ተሸክመህ ደስ ታሽቃብጥ። ምን አለ ለኛ ራሱ ብትነግረን። እኔ ራሴ ለጠጅዬ ለእግሯ ማለስለሻ ኮንጎና ቫዝሊን ይዤላት እመጣል ነበር። አንተ ደግሞ መጠልግብህ እንደታታ እድሏን በላ። አዲስ እንትን የሚለውን ፊልም አይተዋል? ምንም አይተዋል። እንዲሁም አሜሪካኖች እርስ በርስ የሚዋጉ ዘግድንግድ ፎርስ ካለኝ በእናት አላየኩም። የሆነ በቃ ቦታው እንዴት እንደሚያምር አይተዋል? በእናት መፈጠርስ እኮ እዛ ነበር። እሺ በእናት ዘግ እዛ ነበር። በእናት ሞት ሜሲ ደግሞ ምንም በቃ ያልበላ ነው አይደል ምታጥ። ስማ ይልቅ አንድ ነገር ልንገራችሁ። አባ ሳሉ ምን እንዳሉ ሰምታችኋል አይደል? በቃ ውሸታምና ልግመኛ ሰው አልወድም ብለዋል እኮ። በቃ ገባ። ስለዚህ ከአሁን በኋላ የሆነ ስራ ያዙናል። ስር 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 ታርገን ቅርብ ብናርግላቸው የሆነ ደግሞ መጠየቃቸው አይቀርም አይደለ? ሲጠይቁን እውነቱን ከተናገርን በቃ እኮ አለቀ። ብና ስንሴ ታውታል ካሉ ራሱ እውነቱን ልንገራቸው። ንገራቸው። ሞሬስ አይነካት ክርስትናና ተዋ ኪዳነ ምረት አቡኑም ይላሉ አምጡን ባርካት በእንራቷ ስጧ ሳይገባ ሰንበት የጠጅዬን እናት ባላክባሪ ናት። እባኩ አባቴ አንቱ ፍረዱኝ። እባኩህን አባቴ አንቱ ፍረዱኝ። እባክሽን ጠጅ አንቱ ፍረዱኝ። እባክሽን ጠጅ እጅቱ አንቱ ፍረዱኝ። ይገሞ ጸልሰው እባክሽን። እባክሽን ጠጅ አንቱ ፍረጅኝ። ቷና ቅፌ አንገቷን አቅፌ ቂጧን ሰረቁኝ። ያለልኝ ጋጋ አረ እናንተ ናችሁ እንዴ? እኛ ነን አባሳ። እኔ እኮ በምን እሳት አየሁ መስሎኝ። እዚህ አካባቢ አረ ምንም እሳት የለም። እጅ ላይ አላየሁም ወይ?
እኔ እጅ ላይ አረ ምንም እቺ ትሆናለች አባሳሉ እቺ ናት አይዋት እቺ ናት ተራባይ እቺ ናት እንዲያስደንቀች እቺ ናት አባሳሉ እዛያ ሩቅ ሰዋት እሳት ትመስላለች አዎ ከሩቅ ሰዋትማ እሳት ነው የምትመስለው አዎ እንጂ ከቅርብ ሰዋትማ መብራት ናት አንተዬ እቺ ነገር ለሽማግሌ ማለፊያ ትመስላለች ውሰዷት አባሳ ውሰዷት ይሄው እንኩ ውሰዷት ምን ችግር አለው እንዴ እሰይ ውሰዷት እሰይ የኔ ልጅ እሺ እሰይ እሺ አዛዲያ ጨዋታው እንዳይመልጣቸው አትገቡ መጣ እንመጣለን አባሳሉ ትንሽ ንፋስ ነገር ፈልገን ነው ንፋስ ለመቀበል በእጅ እሺ አልባነ ነው ማለት እንጂ አለ ዋክ ግባበላን ግባበለየ እንዴ ናስኪ አቢ ዛሬ ጋሻይ ማልዶ ወደ ገበያ ወጣ ሶራንም ሳልባት ነው ይሄ ሴቶቹ ቁርስ እስከሚያደርሱ ድረስ እኛ ሶራን እንለባት እሺ ሄደና አይኔን ግሬራውን ላክልኝ ብሎሻል ብለ ይዛና ግሬ የማረቢያውን ቀልበላት የማረቢያ ቀል አዎ እሺ ሄዳብ አባሳ መጣ አ ትንሽ ቆየ መሰለኝ እንትን እኮ አጋጥኝ ዛሬ አ እንዴ ማራ እንትን ነው አባሳ ምን እንዴ ወገን አጥየ ምን እንዴ ምን አርግልህ አይዞ ምንድነው ባንዴ እንደዚህ ያልከን? እንዴት እንዴት ለኩሽ እንደመጣው ናይስ ብራቮ ሚሲ ናይስ አንተ እኮ ነው በእናትህ ላይተሩን ዝም ብለህ ሰጣችሁ ለምን ጭቆን መጣችሁ ተኖ በቃ ወጥተህ ምን የሚያሽላችሁ ቋን ታልችልም አትልም ነበር ምንስ ነው? ባለፈው ውሸታም እና ልግመኛ ልወድም ስላሉት ነገር አውርተናል አይደል? አሁን አልችልም ብለህ ያለመጥፋት መስጠት? ይሄ ልግመኛ ነው ያለችው።
ድሮ ሜጣጣው ለኛ ነው የሚከርፈው። ወራፍ በቃ አልቻልኩም በላቸው። ምንድን ነው እንዴ? እችላለሁ ብዬ አመጣለሁ ብዬ እንዴት ነው እንደዚህ ማድረግ? ወይ ቆይ ለምን? እሺ ጠጄን አልጠይቃትም። ትንገራቸው፣ ሄዳ ትንገራቸው። እና ምንድን ነው አማራጩ ታዲያ? ምንድን ነው የሚሻለው? ለምን እንደዚህ ነው? ምንድን ነው እንወቀውን ከሆነ ነገርን የማይሆን ከሆነ ይቀራል። በቃ የማይሆን ነገር ነው። አቦ ንገረን በእናትህ። ይሄ ደግሞ ምን አይነት ሰው አይደለም እኮ። ሜሪ በቀደም ወተት ስቀዳይቻት ነበር እና ወተት ከሚቀመጥበት ቦታ ወስደን አንሰጣቸውም ልላችሁ ነበረ። በኋላ አውጣጣው ብዙ ነው እንዴ? ታጂ ማጀት ውስጥ ውሃ ፈልጌ እኮ የሚጠጣው ፈልጌ እኮ ፈራ ስጪ ልልሽ የልክ ልጠራሽ ስል ነው የመጣሽው። እስቲ የሚጠጣ ስጪ እስቲ ትንሽ። ውይ ልሞት ነው። እንዴት ጠምቶኛል መሰለሽ። በስመ አብ እንዴ! አቤት አበይ። ለማ እናደው። እሺ እሺ ትንሽ እንደጠመቅሽ ጣፍጥ። መጣችሁ? በረቱ ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ። ቁጭ በሉ ቁጭ በሉ። ዛሬ መቼም እንደ ጋሻዬ ነው ያገለገለው። ተባረኩ፣ በሩቅ ሆኖ ምን ችግር አለ? አባሳ ነው። እንኳንስ ሶራ ግመል ይታለበል እንዴ! በቃ ሌላ ስራ ካለ ይዘዙ። እንግዲህ ከእንግዲህ እኮ የኛ የእርሶ ልጆችዎት ማለት ነው። ደግሞ ሶራ እንዴት አይነት ምርጥ ላም መሰለችው! እናት እናት ማለት ናት በእውነት። ውይ በጣም በስመ አብ ገራ ብለች ብያቸዋለሁ አደል። ሌላ የሆነች ላም ናት። እናይ እናይ ይው ለእኔ ትኩሱን ወተት እጅልኝና ለእነሱ ሰዓት አስለኬላቸው። አረ ችግር የለም አባ። በሉ ብሉ እንጂ አሁን ይሻላቸዋል። አንተ ይህ ነገር ሙቀት ነው ታውቃለህ? ግሎባል ዋርሚንግ አልተቻለም። ምን አላችሁ? ሙቀት ነው። ቆይ ስለ ሙቀት ነው አባባ፣ ስለ እሱን ያስረዳውታለሁ። ችግር የለውም። ጋደም በሉ እርሱ ጠጅዬ፣ እሱን ነገር ውሰጂውና ሌላ ካለ መልሰሽ አምጪላቸው። የባሰ ደግሞ እንዳያሟቸው። አንተ ወተት ነው መድኃኒታቸው ብላኝ የለ እንዴ? በቃ ውሰጂውና ቶሎ ትኩሱን አምጪላቸው ቀይረሽ። የባሰ ደግሞ እንዳያሟቸው። እህት አለም። እሺም አለም። በስማ በቃ በዚህ ሙቀት የተነሳ እኮ አሁንማ አልቦ መጠጣት ቀርቶ እዛው ጡታቸው ላይ እንደ ጥጃ እንዲተቸክለን ልንመጠምጥ ነው ማለት እኮ ነው። በስመ አብ ጠጅዬ፣ ቶሎ ፈጠን አድርጊላቸው ማለም። በስመ አንተ
እንዴ እዛው ጦታቸው ውስጥ ወጣቱ ይረጋ ምን እንደሚሻል አላቀም በስማ አታለም ቶሎ ወይ ጠጅ የኔ እናት ዲነችና በቃ ይሄን ሞክረው እንዴ ካለ ሆስፒታል ምናምን መሞከር ነው ምን ይሻል ሙቀት እንደዚህ ምን እንደሚሻል አላቀም በስማ አሞልደው ፍስክ ተውት በቃ ልጅ ካቅም በላይ ለሆነ ነገር ሁሉ መተው ነው ለሱ እንተውለት እንደለ እነቱትን ወዴት አቤት ይባላል ዓለም ሁሉ የሚነጋገርበት ነገር እኮ ነው ጠጅ ፈጠና አርግላቸው በእናትሽ እንጃ ግን እኔ በጣም ነው ተጠራጠርኳቸው ምንም አላመንኳቸውም በእናትሽ እባክህ ጥንት አይባንኑ ጥንት እኛ እንደውም ሰማዩን ወንዶች ነንሽ ወንዴ መጨረሻ ወንዶች ነን በቃ እና በዚህም በዛም ብለን አሳመናቸው በቃ ወይኔ መጀመሪያ ግን እንዴት እንደደነገጥኩ ልቤ ነው ስንጥቅ ያለው እሺ ቲጂ በስማ አውልዲ መንፈስ ምን ነው አቢ አሬ ልጅ እግሩ ጋር ነው ነው መሰላምር ለምርቲን ከባለላየሁት ቀድሞ በአምኑ ኖር ይሄን ያዙን ነበር ረጋ በላ አዲስ ቆዶን አባሳሉ ፈልጓለሁ ብለዋልሽ እዩ በከዚህ ደግሞ ከዚህ ጋር አለቀ ነው ነው ቋንጃውን አረር ከዚህ ጋር ነው የሚገበው ገብቷል ነው አዲስ ልክነሽ ልክ ነው ምን መሰለ አንተ ለዚህ ወድቀው ዘርግ ፈልተው ጠው ነው እንዴ እዩ ለዚህ ጋር ለዚህ ነው አረ አባይረነ ግዲሽ ቆዶን አበላክ ቆይ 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 ቁጭ በላል አገራቸው እንደዛ ይሆናል የሚያርዱት ተዋቸው በቃ ቁጭ በል እረሳችሁ? አዎ በጣም እየሰራ ነው። እስቲ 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 በቃለ እስቲ እስቲ ይሄው ታራት እንደማን ተታጨዋልልኝ እንዴ ወይስ ወበዘች እንዲህ ነው እንጂ ከሆነ አይቀር ድንቅ ነው ድንቅ ነው ወይስ ወይስ እስቲ ማን ነው ከእናንተ አሁን የሚመልስልኝ ምን ምንድን ነው ምን አባ ምን ዶሮ ስንት ብልታላት አባሳሉ ደሙ ስንት ይኖራታል ያው አንድ ነው አን ታደስ ሌላ ምን አላት ብሎ ወላይ ወይ ወበስ አሩ የኔ አንበሶች እጃችሁን ተጣጠቡ እሺ አባሳሉ አባሳሉ ይሄ ነገር እኮ እኛ ሀገር ካምፌር ነው የሚባለው ነው አረ ገረ እንዲያው እኮ ታመጣው ከመጣችሁ ጊዜ ጀምሮ ስለ ከተሜ ወቅት ታወቁኛላችሁ እንጂ እንዲያው ባተል ሆኜ ሰነበት እስቲ ዛሬ አውቁኝ ዓለም ተለዋውጧል አባሳሉ ይገርሞታል እንዲህ ተገለባብጧል ምን ሆኖ ልጄ አዲስ አበባ ይገርሞታል ለሰከንድ ረፍት የላት ለሰከንድ እንዲህ ቁጭ ተብሎ ሊዋል አባሳሉ እንቁላል እንዲው ነው ማይቀርቶ እንዴ ከርቀት ነው በማይክሮስኮፕ ልክ እንደዚህ የሚታይ እና ያዲያ ሁለቱ እንቁላል አንዴ ነው የምታዩ ወይ እንዴ ዞሮ ማስወረድ በጀመረችበት ወቅት እርሶ ስለ እንቁላል ያስባሉ አባሳሉ ሳሌ ለለግድ እንደሳው ታዲያ ወድ ነው ወድ እሳቱን አንድ ጆስት እነ ብርዱ መቼም ሌላ ነው አባሳሉ ትንሽ ጊዜ ቢቸገሩ ነው እኔ
ሄጃለሁ። አሜሪካን አገር ድርሽ ስመለስ መሃል አዲስ አበባ እምብርቷ ላይ ምን የመሰለ ግራውንድ ፕላስዋን ፎቅ ቤት ተሰራሎትና ገላገላ። እዚህ ምን ጓዶ በይደሽ እንዴ? አባሳሉ እዚህ ምን አለ? አሁን ለምሳሌ እኔ 3 እህቶቼ አሜሪካን አገር ናቸው ያሉትና ከመቼ ሄደው መቼ ቤት እንደሰሩ መቼ መኪና እንደገዙ መቼ እንዳለፈላቸው ቢያውቁ በቃ በጣም ነው የሚገርሙ። ጌታ ታየ ልጅ አገባሽ ግዜና አበይም እኮ ፈረንጅ አገር ሄደው ነበር። የት? እንዴ አሜሪካ? እንጃ እኔ አገሩን እንኳን አላውቀው። እንዴ አባሳሉ እርሶ የሚዋሻሉ እንዴ? እስካሁን ለምን አልነገሩን? መቼ ጠየቃችሁኝና ቆሸረና ተመለሱ። ምን ነው አንተ ተመልሽ? ማን ነው ያልከኝ? ቤት ሰራለሁ አላልከኝም ወይ? ከጠረፍ ጠረፍ ምን እንከራተተው እዛ ለመድረስ አይደለም አሲዳማ። በይ እንዴ አሁን እንግዲህ በጊዜ ንግባና አረፍ ልበል። እናንተ ተጫወቱ። ደህና ደሩ። እሺ እንግዲህ ደህና ደሩ። መልካም አደር። ስማ ዛሬ እኮ በእናት ፍግትን ያለው በእናት። በል እንግዲህ ቀምቀም እናርግና ቁንጮች ይጠብቁናል። የኔ ጌታ ገብተን ደምን ለግስ። መቼም አንደኛችንን ቀይ መስቀል ሆነና ሊዮ ምስለ ፍሲቱ ኦሞ አይግንቱ ወሰዱ ወቤተ ወስተ ቤተ ጣወቶ ማስተር ዋስተራዩ። ምንድነው ዝናው? ምንድነው? አረ በእናታችሁ ምንድነው እንዴ ዝናው? ምን አጠፋው? ምንድነው በእናታችሁ? አረ ምንድነው? ቆይ እኔ እኮ አልገባኝም። ልቀቀው በመጀመሪያ ልጃችን። እሺ ልቀቀው እያሉ ነው። ልቀቀው ማተብ ያላሰርሙና። ምንድነው? የመጽሐፍ ስም ማን ነው? የክርስትና ስም ማን ነው? የክርስትና ስም ማን ነው? ተናገር። አረ በእናትህ ልቀቅ። ካለን በል ልቀቅ። ልቀቅ ልቀቀው። ልጃችን ልቀቅ ልቀቅ ልቀቅ። በወልድ በመንፈስ ቅዱስ ይዣለሁ። ልቀቅ ካለን አምር ለመታም ጓለዋለ ልጃችን። በል ተናገር። በል ማተብ ሰር። ልቀቅ ልቀቅ ልቀቅ። ካለን ምን ግን እግዚአብሔር ነው ያወጣኝ። በእናት ሲጋራ አምጣ እባክህ። አንተ ግን ለምን እሷ ፊት ለኮስክ? ማል እንዴ? ማን እሷ ፊት ለኮሰ? አጎንብሼ ስለኩስ አይደል እንዴ እሷ ከጀርባ የመጣችው? እንዴ አባሳሉ ሲጋራ ማጫ ስናወቁ እንዴ? ይህ ደግሞ በጣም ምስገርም ሰው ነው። አንተ ደግሞ የእኔ እንደዚህ መሆን ምንም አያስጨንቅም አይደል? አይ ሰላም ነው። አበይኩ ቁርስ ከበሉ በኋላ ጥሪያቸው ብሎኝ እረስቸው ነው። ቅድም ግን እንደዛስ ቤት ነበር። መቼ ምን አልሰማውም ለማለት ነው? እንኳን እዚሁ ግቢ ውስጥ ይቀርና አዲስ አበባ ድረስ ይሰማ። አሁን እኮ ነው ጠጄ ነገርች። አንተ ሱንቴ ላይተሩን ከየት አመጣሽ? ያማል እንዴ? ይልቅ አበይ እየፈለጋችሁ ሰማ
እኛ ማንንም ብለን ነው እዚህ ድረስ የመጣን? እንዴት ነው የምትሆነው? ያያት ነው እንዴት እንደሚያረጋ? ንገረኛ። እንዴውም በቃ እንጂ አሁን ነው ዳገሪ አንተ ለፈደጋ የምሩን ነው ልጅ ኮለዘ አረ በእናትህ ረጋ ብለህ እንዴ አዲስ ምንድነው? ምን ፈለክ? አብረን መምጣት ይችላል። አዲስ አረ በእናትህ ረጋ ብለህ ምንድነው? በቃኝ። ፈለክ አብረን መምጣት ይችላል። ዋላ በጣም ለራሴ ልቀቅ። ሰማዩል ስለለመንከኝ ነው እንጂ አልመለስም ነበር። እሺ በቃ ዋናው መለስ ነው። ና በቃ ዋናው ደሞ ልንገራል። መሄዴ ደሞ አይቀርምሽ። እንዴ ነው መሄድ ምናምን አንተ እኔ ለአንተ ብዬ ነው ተመለስኩ። ስለለመንከኝ ይገባል አይደል? በቃ ዛሬም ዝናው የለም እንደ አባሳው። እኔ ደክሞኛል። እኔ በጣም ነው ደከም። እኔ እኮ አንተን አላልኩም ልጄ። እኔ የክርስትና ስም ማውጣት የኔ ስልጣን ባይሆንም እኔ ጳውሎስ ብያለሁ። አሉ እኛ ነኝ። ጳውሎስ ጴጥሮስ ምናምን መስም የለኝም። እንዴ አይ ቅድም አስቀምጣት ያልኩሽን እቃ ይዘሽልኝ ነይማ። አይ ፈጠን በይ እናት። ጳውሎስ። አቤት። ቆየኝማ። እንካማ እችን ይዘህ ግባና አረፍ በልልኝ። ጋሻይ ነው ትናንትና ከገበያ ሲወጣ ፈልጎ የገዛ። ምን ግባ ልጅ ግባ፣ እንዳትጎዳብኝ እኮ ግባ። ግባ እጅ ልጅ በል እጅ በሉማ እንግዲህ እስቲ ወዲህ በለውማ፣ ቀንበሩን ስጠኝ ልጥመዳችሁ። ምን ችግር አለ አባሳሉ? እኛ እናርሳችኋለን። የለም ልጄ፣ ይልቅ ቀንበሩን ስጠኝና ባይሆን ጠመጃቸው ነው። ግድ የለም አባሳሉ፣ ይህንን እዚህ አንገታቸው ውስጥ ከቶ ማረስ አይደል እንዲ? በሬቹ እኮ ነው የሚያርሱት። ምን ችግር አለ አይደል? አረ ምን ችግር አለ አባሳሉ? እንዲ እንኳን ና ሄሊኮፕተር ይገጣጠም የለ እንዲ? እኛ እኮ የከተማ ሰዎች ነው። ካላችሁማ ድንቅ። እንግዲህ ጥሩ ነው፣ መልካም እንግዲህ እናንተ ካላችሁልኝም እኔ እዚህ ታችኛው ቀዬ እንዴት ያሉ አስተዋይ የሆኑ አሊም የሆኑ ሸኮዳጅ አሉ፣ እሳቸውን ጠይቄ ልምጣል። ያዝማ ቶሎ መለሳለሁ ዛሬ። አይ ታንቺ እና ቆይ ግን በላንስ ሲጠመቅ ብላለ። እኔንማ ሊያዙሽ እኮ ነው ያለኝ። ኧረ
በስመ አብ! ለመጀመሪያ ጊዜ ኩሪት አንተ ጋር ነው በሰው አረሰው ጀግና ገበሬ ተብዬ ጊነስ ቡክ ላይ መመዝገብ አለብኝ። ወንደነኝ ትራክተሩ ይመጣ እንኳን እኮ እንደዚህ አለ። አኮረ ዛርኩ የመጨረሻ ያስጠላል። ይልቅ ምን ዳማረኝ ታቃል? ሀ? ዛጥላ ስር ይታያ? ዛጥላ ስር ግሪና ጠላልፈይ ድቅብዬ እቀስቃዛ ኮካይ አርጌ በስቸ እንደሪድ እንደ አንጥንቅላቴ ላይ ሰንደሊን ሰካ ሰካ አርጌ ሀ? ድቅብዬ መቃ በስማ አ ይልቅ ቲቲዬ እንዴት እንደናፈቀችኝ የኔ እናት ስማ አይኔ ላይ ነች። ቲቲዬ የኔ እናት አዲስዬ የኔ ጌታ አንተ ከሄድክና ከተለየኸኝ ቀን ጀምሮ አንተን ማሰብ ማቆም አቅቶኛል። ስበላ አስብሃለሁ፣ ስጠጣ አስብሃለሁ፣ ሻወር ቤት እንኳን ሆኜ አንተን ነው ማስበው። ለምን እንደሆነ አላውቅም፣ ሌላ ሰው ማሰብም ማየትም አስጠልቶኛል። አድዴ በአንድ ጊዜ ካንተ ያሰኝ ፍቅር ምን አይነት እንደሆነ አላውቅም። ሰው ስለ ፍቅር ሲያወራ አይገባኝም። አሁን ግን በራሴ ደርሶ አየሁት። እስክትመለስ በጣም ቸኩያለሁ። አፈቅርሃለሁ። እያ እያ ሜሪ ግን ድንገት አባሳሉ አሁን አይሆንም ብሎ ምንድን ነው የምናደርገው? ለምን አይሆንም የሚለው? ትልቁ አባባ በጣም ጥሩ ሰው ነው። ምን ነው የፈራው ነገር አለ? አረ እንዴ ምን የሚያስፈራ ነገር አለ? እንደው ድንገት ቢሉ ይሄ ነው እንጂ። እኔ ምን አባባና ማማ ከመጋባታቸው በፊት ትልቁ አባባ እንደፈተናቸው ነግሬ ነበር። አረ ልክሽ ነው። ስሚ ጠጂ ጠጂ፣ እንዴት ነው ግን እዚህ ሀገር ድንግል ምናምን የሚባለውን ነገር እንደ ትልቅ ነገር ነው የምትቆጥሩት? አዲስ አበባ እኮ ብታይ እየተለመንም ምናምን ነው እንትን የምንለው። ኧረ እንዲያ ነው እንዲያ ነው። አንቺ ራስሽ ግን ይሄን ሁሉ ጊዜ ተሸክመሽ አይከብድሽም? ከበር እኮ ነው። አንተ ለንጉስ ዘውዱ ከብደዋል እንዴ? አረ እኔ ለራስሽ ብዬ ነው። አለ አይደል የሆነ ቀን ከትምህርት ስትመጪ ጠብቀው ያሰቃዩ እንትን ከሚሉሽ እኔ ልተባበርሽ ብዬ ነው በወንድማይነት እንጂ።
እናንተ ቤቶች እዚ ቤት እዚ ቤት ማኑ እናንተ ቤቶች ማኑ ማኑ ምንድነው የሚለው ማኑ አበይ እናንተ መኪናይቱን ታቆማችሁበት ቦታ ዛሬ ባታ ንግስ ስለሆነ ማልደን ሰዓታት እንድንቆም ንቁ ብሏል። ከቻርስ ምን አለ? እሱ ማንደ ባለፈው አስሮ ይዞ ሲ አራበና እንታሰራራኛል እንዴ? እንዴው ማልሄድምሽ ስማሚስ ሹፋት ከቻለችል ላናግራት ስካውን እዚህ ነህ እንዴ? እሺ ምን ልበላት? በቃ በሰንበት ስራት ሰሪያለሽ እንዴ ምናምን በላት። እኔ እኮ ፈራለሁ በጣም አዲስ የበናት አብረን ሂድ። አረ እባክህ ፈሪው እንዳይመቻቸው ቺ ሂድና ሂፕ ሂፕ በልባት ልበልባት። አዎ ስሚ አጂ እንዴ አጂ ነው ነይ ብዬሻለሁ አንቺን እኮ ነው
ሳምንት ውስጥ ነው ጨርሶ የሚሻለው። ተባረክ እግዚአብሔር ይስጥህ። ተባረክ። አያበ ጠለፋ መስሎኝ ማይተኩስ ነበር ብለው ነው። አውቃለሁ ልጅ፣ አውቃለሁ። ወንድሜም አይደለህ እንዴ? አቤው አርካው ስር ይፈልጋቸዋል። አባሳል ጥፋቱ የኔ ነው። እኔ ነኝ ጥፋተኛ። እኔ ስለ ጥፋታችሁ ልቆጣችሁ አይደለም የጠራኋችሁ፣ የፈተናውን ውጤት ልነግራችሁ። እኔ ፈተና እንደ ዘመናዊ ፈተና አይደለም። አየህ፣ ፈተና ውስጥ ከመግባትህ በፊት ሁለት አማራጭ ነበረ። አንደኛ ሁሉንም እንደማትችል ተናግረህና አለመቻልህን አውቀህ መማር ሲሆን፣ ሁለተኛው ደግሞ ሁሉንም በትክክል አውቆ ያወቁትን ሰርቶ ማሳየት ነው።
አንተ ግን ሁለተኛውን መንገድ ስለመረጥ በእውቀት ተማምነ ተፈትናልና ፈተናህንና ውጤቱን እነግርሃለሁ። ወተት እንግዲህ በሀገራችን ወተት ለሀብት ለባለጠግነት ምሳሌ ነው። እናም ላሟን እንድታልብና ወተቷን እንድትጠጣ ሰጠንህ ነበር። አንተ ግን አጠገብህ ያለውን ትኩሱን ወተት በመናቅ ሩቅ ያለውንና ያደረውን የሰው ድርሻ ተመኝተሃል። ተመኝተህም አልቀረ ወስደሃል። ግን ያንተ ስላልነበረ ተበላሽቶ አጋልጧል። እንግዲህ ፈተና አገር ውስጥ ያለውን የሞላ ሀብት ሳታስተውል የሰው አገር ሀብት የራስህን ድካም ውጤት ሳይሆን ሰው የደከመበትን ጥሪት የምትከጅል መሆኑን ያሳያል። ስለዚህ ነገ በትዳር ሕይወትህ ላይም ያንተ ያልሆነን ሀብትና ያንተ ያልሆነችን ሴት መከጀልህ አይቀሬ መሆኑን አሳይተህናልና ወድቀሃል። ወዳ እንግዲህ ወዳ የፍየል አልያም የበግ ሲሆን ለብራና ለአጎዛ ይሆናል። የአንበሳና የነብር ቆዳ ከሆነ ደግሞ የጀግንነትና የክብር መገለጫ ይሆናል። የበግን ሥጋ ከቆዳ መለየት ጥበብ ብልሃትና ትዕግስትን እንደሚጠይቅ ሁሉ አንድ ወንድ በትዳር ሕይወት ውስጥ ለመዝለቅ እነዚህ ሦስቱ ነገሮች ያስፈልጉታል። አንተ ግን በድፍረትና በቸልተኝነት ክብር የሆነውን ቆዳ ስትበሳሳው፣ ትዳርህንም እንደዚሁ በድፍረትና በቸልተኝነት ችግር ላይ በመጣል ክፍተትና ቀዳዳን እንደምትፈጥር አይተንብሃልና በዚህም ወድቃል። እርሻ በሕይወትም መሰለ። ጥንዶቹ በሬዎችም እንደዚሁ በጥንዶቹ ተጋቢዎች መሰላሉ። ቀንበሩ ደግሞ ትዳርንና በትዳር ውስጥ የሚመጡ ፈተናዎችንና ችግሮቹን በመሸከም ይመሰላል። ሞፈሩ ደግሞ የበሬዎቹን ትክክለኛውን መስመር የሚያስይዘው ሲሆን እሱም በቅዱስ ቃሉ ይመሰላል። ገበሬው ደግሞ በፈጣሪ ይመሰላል። አንተ ለፍቅር ስትል ቀንበር ተሸክመህ እንደ በሬ ሆነሃል። ሕይወትህን ትክክለኛውን መስመር የሚያስይዘውን ቦታ ደግሞ ለጓደኛ ሰጥተሃል። ስለዚህ ሕይወትህ በሰው የሚመራ መሆኑን አይተንብሃል። በትዳር ውስጥ ከሁለቱ ጥንዶች ውጪ አምላክ ሲታገልበትና እንደ ሹርባ ከሦስት ከተሾረበ ጠንካራ ይሆናል። እናም ሰላም፣ ፍቅር፣ መሥዋዕትነት አብረው ይኖራል። ከሁሉም ይልቅ ፍቅር ትልቃለች እንዳለው በሬ የሆነ ፍቅርህን አሳይተህናልና ፍቅር ከሁሉም ይልቃል ብለን ሦስተኛውን ፈተና አሳልፈናል። እንግዲህ ይኸው ውጤቱን ሰምተሃል። ለአባቷም የምልከው ይህንኑ ነው። ነገ መንገድ ግቡ። እግዚአብሔር በቸር ያዝናችሁ።
አባሳ ዛሬ በተፈጠረው ነገር ተቀይሟል። ለም የዘራሁት ዘር ዛሬ እንዳፈራ ጋሻዬ እንደ መድኃኔዓለም ሕይወቱን ሰጥቶ ቢያሳየኝ አኮራኝ እንጂ አላስቆጣኝ። በእርግጥ ያስደነግጣል። ነገር እየበቀ ካሌብ፣ እኛ ጋርም እኮ ቢሆን የማንግድ ውሰታል። ስማ ግን የሚገርም ነው ታውቃል። እንዴት አድርገን ሁሉ ነገር አሰቡት። በና ግን የሆነ ነገር አድርገን ለማንግድ ማለት በእኔ ሀሳብ ምስማሙ ከሆነ ማለት ነው። ነገር ሳለጠፋሽ ልክ ብለን ነገራችን ነገር አባ ሳሉ እንደማን ይነግራቸው? እሺ ሻገሪያ ወነ ያን ወነ ያን ማሻገሩ ተፈኛ አይኔ ነይ እዩ ያባቱሽ የላኩትን ቡስታ አደራ ለክ እንደገባሽ አደራሽ ልጅ ናን ተጣፍ ናስ ከይህ እኛ አሁን የምናነበው አባቶቻችን የጻፉልንን አይደል? እንግዲህ አንተም ነገ ልጆች የሚያነቡትን ጻፍ። እምልህ ገብቷል አይደል? አይበለ ማይዞ ሁሉም ይገለጥልሃል። አትስጋ አይዞናል።
ጳውሎስ። አቤት። አቡ ናስ ናው ዲቪ አይ ልጆቻችን እንዲማሩ ጨለማችንን እንዲያበሩልን ወደ ከተማ ላክናቸው። ግና ሁሉም እዚያው ብርሃን አለበት ከተማው ቀሩ እንጂ አንዳቸው ጨለማችንን ለማብራት አልተመለ ደብበ በልብ ደና ደና አንድ ጓደኛዬ ቦይፍሬንድ አግኝቼ ዛሬ አብረን ካልወጣን ሞቼ እገኛለሁ ብሎ አልወጣንም መሰለኝ። ወይኔ መኪና አልኩስላ አያሻ ምን የመሰለች ቤት አለች መሰለኝ። በዛ ላይ ትዝ ይላል ባለፈው አብረን የምሸነበት ወይ እዛ ገባልን ጠርሙስ ብላክ ሌብል አላስፈቀደ መሰለኝ። ደግሞ ሁሉም እንዲሰሙ ይህ ለአንቺ ክብር ነው የተደረገ አይለኝ መሰለኝ። አዲግ የጓደኛዬ ቦይፍሬንድ ነው ግን እሱ ሊሳያደኝ እሱ ጊዜ ሱሳት ነው ደውት ብያቸው ሳንኳት ውስጥ አይኖቹ እኔ ላይ ናቸው። ካለ ወንድምን ለምን ቀረ? ምን ነው ዛሬ ቀዝቀዝ አለብኝ ትል ይሆናል። አየህ ባለፈው ያሳየው ጠባይና የጠየቁ ጥያቄዎች ሁሉ ዘመናዊነን የሚሉ አባቶች ለልጆቻቸው የሚመርጡበት አይነት መስፈርት እንጂ የኔ ባህሪ ሆኖ አይደለም። እንደዛ ሆኜ ስጮውና ስቆጣ እሺ በማለት ትግስትን እንዳስተውል አድርጎኛል። ገንዘብ ሰርታችሁ የምታፈሩት እንጂ የትዳር መስፈርት አይደለም። እንግዲህ ቶሎ ሽማግሌዎቹን ላክ። ምን ሆነ ነው? አረ
ተጋብታችሁ ከመታስለቅቁኝ በፊት ቀድሜ ልልቀቅ ብዬ ነው። ተቀየም ነገር አለ? አረ እቲ አባሳሉ ያሉትን ደሞ ረሳችሁት እንዴ? በመሃላችሁ ማስፈልጋችሁ እኔ ሳልሆን ሱና ያሉት አባሳሉ ዕውቀት ማለት በተግባር የሚገለጽ እንጂ የሚወራ አይደለም ይላል። ከጥቂት ቀናት በፊት እኔና ጓደኞቼ በአንድ መኪና ነገር ግን በተለያየ ዓላማ ወደ ገጠር በሄድንበት ወቅት ያወቅኳቸው ሰው ነበሩ። ገጠር መነበርኩበት ወቅት በጣም የከፋ ድህነት፣ በሽታና የተለያዩ ነገሮችን አይቻለሁ። የገረመኝ ነገር ግን እኛ የተሻለ ህይወት አለን ብለን ከምንገምተው የከተማ ሰዎች የበለጠ ሰላም፣ ፍቅር፣ ደስታና እርካታ ነበራቸው። ዛሬ እርካታን ፍለጋ ብዙ ሰዎች በአጸያፊ ሁኔታ ግብረ ሰዶማ ይሆናሉ። በመጠጥ፣ በጫት፣ በአደንዛዥ እጽና በሌሎች ነገሮች በመታገዝ አርቲፊሻል ደስታን ይፈልጋሉ፣ እኔንም ጨምሮ። አሁን ላይ ሆኜ ስለ አዲስ ሳስብ የፈለገውን ሳይሆን ከፈለገው በላይ ያገኘ ይመስለኛል። ድንግል ፈልጎ ፍቅርን፣ ሴትን ፈልጎ ራሱን፣ ገንዘብ ፈልጎ ሰላምና ደስታን ያገኘ ይመስለኛል። አባ ሳህሉ አዲስን ጳውሎስ ማለታቸው ጳውሎስ ባለማወቅ ጌታውን ያሳድድ እንደነበርና ስህተት መሆኑን ባወቀ ጊዜ ግን ሕይወቱን ሙሉ እንዳገለገለ ሁሉ አዲስም ይንቃቸውና ይጸየፋቸው የነበሩትን የገጠር ሰዎች ማንነታቸውን በተረዳና ባወቀ ጊዜ እንደሚያከብራቸው፣ አንድ ቀንም ሕይወቱን ሰጥቶ እንደሚያገለግላቸው አምነው ያወጡለት ስም ይመስለኛል። አባ ሳህሉ ቀጭን፣ ከእርጅና የተነሳ ጭንቅላታቸው በነጫጭ ጸጉሮች የተሸፈነ፣ አይኖቻቸው የሰውን ውስጥ ሰርስረው መመልከት የሚችሉ ይመስሉ፣ ብዙም አይናገሩ፣ ከተናገሩ ግን ማሳመን የሚችሉ፣ ዘመናዊ ትምህርት ያልተማሩ፣ ከስማቸው በፊት ኢንጂነርና ፕሮፌሰር የሚለውን ማዕረግ አንጠልጥለው እርስ በርሳቸው እንኳን ከማይከባበሩ ሰዎች ግን ጥፋታችንን በጥበብ የነገሩን አባ ሳህሉ እጅግ በጣም የተሻሉ ሰው ናቸው። እስቲ አንድ ጥያቄ ልጠይቅ። ዕውቀት ማለት ምን ማለት ነው? የዘረፈ በሚከበርበት፣ የሰረቀ በሚደነቅበት፣ ለራስ ብቻ በሚኖርበት ዘመን እንደ ዝናቡ ሕይወታቸውን ለሌላ አሳልፈው የሚሰጡ ሰዎች በመፈጠራቸው በእኔና አሁን ባለው ትውልድ ተስፋ እንዳልቆርጥ ያደርገኛል። የድሮ ሰው እንግዳውን አብልቶ አጠጥቶ እግሩን አጥቦና አልጋውን ለቆ ያሳድር ነበር። አሁን ሀገሩ ሁሉ ፎቅ ሆኗል፣ ግን ብዙ ሰው ጎዳና ላይ ወድቋል። ሀገሩ ሁሉ መኪና ሆኗል፣ ግን ብዙ ሰው በባዶ እግሩ ይሄዳል። ቤት እያለን ማደሪያ ይቸግረን፣ መኪና እያለን ጫማ ይቸግረን፣ ኢትዮጵያ እያለች ሀገር የቸገረን ለምን እንደሆነ አላውቅም። እንግዲህ የገባኝን ያህል ጽፌአለሁ። ከአሁን በኋላ የኔ ስም ሜስ ሳይሆን መስፍን ነው። በመጨረሻም ብርሃን ጨለማን እንደሚያሸንፍ ሁሉ በባዕድ ወረርሽኝ ያጨለምነውን ማንነታችንን እጅ ለእጅ ተያይዘን
በፍቅር ለማብራት እንነሳ። ፍቅር ይብራን ሁሉ ምንጭ ነው።